العالم سلم عليك يا طه مكرم يا روح العالم سلم عليك يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم يا عالم روحنا تو روح العالم صحابك لا تو يا روح العالم اونتنيا ايمان روح العالم كلهم زلالاتو يا روح العالم بك بلا زمن يا روح العالم لما قنعت لمن روح العالم ايفلقم وقن يا روح العالم يكرر باكتو ايمان اللو يلم يا روح العالم سلم عليك يا طه مكرم يا روح العالم لنرسوم مثل يا ايمان هاي ليلم يا روح العالم سلم عليك يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم صديقنا يا روح العالم يا الله تو إيمانه روح العالم مسكر الله تو يا روح العالم مصطفى الأمين روح العالم يا أمة إيمان يا روح العالم بمزن بميزان روح العالم يا صديقي بلطل يا روح العالم يا أمة ينزل روح العالم كصحابة بيخون عند صديق إلم يا روح العالم سلام عليك يا طه مكرم يا روح مكرم روح العالم يا طه مكرم يا روح العالم جزي وانتك لالله يا روح العالم كنزب مروحونم روح العالم لنبي يا ستا يا روح العالم عند صديق يلم روح العالم يالت تراتر يا روح العالم يالت كراكر روح العالم كهلم نقارو يا روح العالم نبي نفكر روح العالم لنبي كربسا درساتو يلم يا روح العالم سلام عليك يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم سلامي ودوسو يا روح العالم نبي تطيقو روح العالم يالو تعيشانو يا روح العالم ابطا تمرو روح العالم قتلو سبالو يا روح العالم عمر النوالو روح العالم اني وديناتو سيدو مصطفى المكرم يا روح العالم سلام عليك يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم سيدنا عمر يا روح العالم لنبي علواته روح العالم يا رسول الله يا روح العالم اني ودوتالو روح العالم نبي مالواته يا روح العالم حسب لمثلو ዛሬ የስንዴ የዩሪያ የጎንዮሽ አጨማመር ስለሚከታተላቸው የአርሶ አደሮችን ማሳ እንዲከታተሉኝ ጋብዛችኋለሁ። يا طه مكرم يا روح العالم طه مكرم روح العالم يا طه مكرم يا روح العالم يا عالم روحنا تو روح العالم صحابك لا تو يا روح العالم اونتنيا ايمان روح العالم አሸመሸም ሙባርክ ዩሪያ እየጨመራችሁ ነው? አሸመሸም ፎአድ መጣህ ወይ? ፎአድ መጣህ? ኦ መጥቻለሁ ሙባርክ በጣም ጎበዝ። የስንዴ ማሳ ምን አይል ነው? ምን አይል ነው ሙባርክ? ያዘጋጀሽው ዩሪያ ደግሞ ምን አይል ነው? ምታዩ ማሳ ስንዴ ማሳዬ 1 ሄክታር ነው። 3 ቁንጣ ዩሪያ ተዘጋጅቻለሁኝ። አንዱ ዩሪያ ከኤንፒኤስ ጋራ አጥምርታ ተጠቅሜ መጀመሪያ ዘርቼዋለሁኝ። ሁለት ቁንጣው ደግሞ ቀጣዩ ከ35 ቀን ጀምሮ እስከ 40 ቀን ባለው ቀን እየዘራሁት ነው። አዎ ዩሪያ አሰጣጥ ቀናቱ ተከክ ነው። ከ35 ቀን እስከ 40 ቀን ተከክ ነው እየተጠቀሰው ነው። ግን ዩሪያ አሰጣጥ ጥሩ ሆኖ ሳለ ትንሽ አውጥረሽዋል። ትንሽ አበዛሽው። ትንሽ ታሳስባለሽ እኔ። በጣም ጥሩ ቀናቱ ተከክ ነው። ከ35ኛ እስከ 40 ቀን ነው። እና ዩሪያ ስጣጥሽ ጥሩ ሆኖ ሳለ ትንሽ አውፈርሽው እቺን በዚህ ልክ እንትን ትያለሽ አቅጥነሽ በዚህኛው
አሳስተሽ እንደዚህ ነው የምትሰጪው። ከወፈረ አንደኛ ዩሪያ አይበቃሽም ለዚህ። ስለዚህ በዚህ ልክ ነው የሚሰጠው። አሁን እነዚህ ሰርተሽ ታሳኛለሽ። ማዳበሪያ ከተክሉ ምን ርቀት እንደሆነ ልትነግሪኝ ትችያለሽ? አዎ፣ በሰነጠልነው መሰረት ከ3 ሳንቲም እስከ 5 ሳንቲሜትር ርቆ ዩሪያ መዘራት አለበት። መለካትም ትችላለህ። በምን አይነት ጊዜ ነው የሚጨመረው? ፀሐይና ከፍተኛ ዝናብ ባለ ጊዜ አይደረግም። ዳመና በሆነ ጊዜ ቢሰጠው የተሻለ ነው። ፀሐይና በከፍተኛ ዝናብ ጊዜ የማይሰጠው ለምን ይመስልሻል? ባሰነጠላችሁን መሰረት በፀሐይ ጊዜ ይተናል፣ በከፍተኛ ዝናብ ጊዜ ደግሞ ለስሩ ለአትክልቱ ስር ስለማይደርስ ወደ ጥልቀት ይወርዳል። ዩሪያ ጨማምርሽን እንዳየሁት ከላይ ነው ጨመርሽው። ከታች ብትጨምሪ ምን ችግር አለው? እንደምታየው ማሳው ትንሽ ተዳፋታማ ስለሆነ ከላይ ካደረኩት የትክሉን ስር ያገኘዋል። ከታች ስላደረኩት ደግሞ በዝናብ አማካይነት አጥቦ ለራሱ ስለሚጠቀመው ለስሩ ስለሚያደርስለት ነው። በጣም ጥሩ ሙባርካ። ዩሪያ አደራረግሽ ጊዜውን የጠበቀ ነው። ማሳሽም እንደሚታየው ከአረም ጸደ ነው እና በዚህ ቀጥ አሁን ወደ ሌሎች አርሶ አደሮች ጋር ማሳ ጉብኝት ስለሚሄድ ደህና ዋይ፣ በርቺ። እንደምናችሁ አርሶ አደሮች፣ እኔ ፍዋድ ሁላላ ይባላለሁ። በስልጤ ዞን በምዕራብ በዘርነት በርበሬ ወረዳ በውሎሌራ ቀበሌ የሰብል ልማት ባለሙያ ነኝ። ዛሬ የምንገኘው የሙባርካ ናስር ማሳ ነው። የዩሪያ አደራረግን ነው የምናየው። ያው እንዳያችሁትም አንድ ሄክታር ነው ማሳዋ። ለአንድ ሄክታር ማሳ አንድ ኩንታል ስንዴ ያስፈልጋል፣ ምርጥ ዘር። እንደገና አንድ ኩንታል ኤንፒኤስ ያስፈልጋል። አንድ ኩንታል 1.5 ዩሪያ ያስፈልጋል። የዩሪያ አጨማመራችንም 0.5ቱን ከአንድ ኩንታል ኤንፒኤስ ጋር እንጠቀማለን። ቀሪውን አንድ ኩንታሉን ደግሞ ከ35ኛ እስከ 40 ቀን ባለው እንጠቀመዋለን። ይህንንም ዩሪያ አጠቃቀማችን ፀሐይ በሌለ ሰዓት መሆን አለበት። እንደገና ከፍተኛ ዝናብ በሆነ ባለ ሰዓት መደረግ የለበትም። ፀሐይ ባለ ሰዓትም መደረግ የለበትም። ዳመናማ በሆነ ሰዓት መደረግ አለበት። የዚህ ምክንያት ደግሞ በፀሐይ ጊዜ ዩሪያ እንደሚታወቀው ይተናል። በከፍተኛ ዝናብም ደግሞ የተክሉ ስር በማይደርሰው ቦታ ነው እንትን የሚሆነው። ስለዚህ የተክሉ እንትን አጨማምራችን ከላይ በኩል ነው። መሬቱ ተዳፋታማ ነው። ከታች ካረግ ነው የተክሉ ስር በማይደርሰው ቦታ ዝናብ ሲዘንብ ወደ ታች ይሄዳል። ከላይ ካረግ ነው ግን የተክሉ ስር በሚደርሰው ቦታ ይሆናል። የተክሉ ስፔሲንጉ እንደምታዩት 20 ሴንቲሜትር ነው። ዩሪያ አጨማምራችን ደግሞ ከተክሉ ከ3 እስከ 5 ሴንቲሜትር ራቅ ብለን ነው የምንሰጠው። ይህም የራቅንበት ምክንያት ወደ ሰብሉ ካስጠገነው ስሩ ይደርሰውና ሰብሉ ይቃጠላል። ዩሪያ እንደሚታወቀው አሲዳማ ነው። በዛ ምክንያት እንትንላል እና ማሳው ደግሞ የአረም ቁጥጥር የሚደረገው ዩሪያ ከመደረጉ በፊት ነው። ሰብሉ ከተዘራ ከ15ኛ እስከ 24ኛ ቀን ባለው የአንደኛ ዙር የአረም ቁጥጥር ይደረጋል። ይሄ ማሳ እንደሚታዩት ከአረም ነፃ ነው የጸደነው። አንደኛ ዙር ፊዚካል በሚለው በእጅ አርማዋለች ወይዘሮ ሙበርካ። ስለዚህ በዚህ አይነት ማሳችንን እንትን ብንል ከበሽታ መከላከል ይቻላል። እንደገና ዩሪያውም አረሙ አይሻማውም። ሌላኛው ተጨማሪ ደግሞ እችኛዋ እንትን ታይሬጀር ናት። ታይሬጀር የምትባለዋ የዝናብ እጥረት ባጋጠመን ሰዓት እርጥበት መያዣ እንትን ናት። በሶስት መስመሮች አንድ ታይሬጀር አለ። በዚኛው አሁን በአንድ ሄክታር 83 ታይሬጀሮች አሉ። አርሶ አደሮች ብዙውን ጊዜ አሁን ሳይድሬስ ሲደረግ ብዙውን ጊዜ መዳበሪያ ዩሪያውን ሰጥታችሁ ብቻ ነው የምትሄዱ። ስለዚህ ይሄ ደግሞ በፀሐይ አማካኝነት ይተናል። ስለዚህ ዩሪያ ከሰጣችሁ በኋላ አፈር ማልበስ ነው ያለባችሁ። አፈር አልብሳችሁ መሄድ ነው። ግር ያላችሁ ነገር ያልገባችሁ ነገር ካለ ያው በሰሞኑም እንገናኛለን። አያቅም ይቻላል። በሰሞኑ ሁላችሁ ጋርም ለመምጣት ሞክራለሁ። ደህና ዋሉ። صلى الله عليك يا طه مكرم يا روح العالم صلى الله عليك يا طه مكرم يا روح العالم صلى الله عليك